ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች ያለች ወዮ ስለ ልጁ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ዮሐንስ ቢደንቀው የሐዘኗ ጽናት አነሳት ደግፎ በብርቱ ሊያዝናናት። ድንግልም አለችው ልጄ አሳዘነኝ እህት ወንድም የለው ላልቅስለት ተወኝ ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች ያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። መግደላዊት ማርያም፣ ሰሎሜ፣ ዮሐና ማርያም ናዩዋት ተሰምቶባት አዘኗ። በልቅሶ ጣዕም ተነክቶ ልባቸው እንባና ፈሰሶ ውለታው ገብቷቸው ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች ያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ራሔል አልቅሳለች ላላቀፈቻቸው ድንግል ግን ብታለቅስ አዝላው ተሰዳ ነው። ያዕቆብም አልቅሷል በሌላ የሰው ደም ማርያም ግን ብታለቅስ ፈሷል የልጇ ደም። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች ያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ጠብቶ ስላደገ የድንግልና ጡቷን መቆም አልቻለችም ስታይ መጠማቱን። በደም ተሸፍኖ ብታየው ውበቱን ለይልኝ አለችው ከሥጋዋ ነፍሷን። ሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ
ድንግል ማርያም ሄደች ያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች ያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ